ለሱ ጸልዩ። ለኢትዮጵያና ስለ ኤርትራ ጸልዩ። ጠላት አውቆ ደም ሊያፈስ የሆነ ነገር ሊፈጥር አቧራ ሲያስነሳ አይቼዋለሁ። መሀል ላይ ሆኖ ጸልዩ። መልእክት አለኝ ዛሬ፣ ስለ ሀገራዊ ጉዳይ መልእክት አለኝ፣ ስለ ምድራችን መልእክት አለኝ። እግዚአብሔር ስለ አራት ሀገሮች የተናገረኝ መልእክት አለኝ። ክብር ለኢየሱስ። የምሰማው ድምፅ በጣም ከባድ ነው። እግዚአብሔር የሚናገረኝ ድምፅ በጣም ከባድ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር አለኝ አራት ሀገሮችን በፊቱ እግዚአብሔር ተናገረኝ፣ ስለ ኢትዮጵያ፣ ስለ ኤርትራ፣ ኢቨን ስለ አሜሪካ፣ ስለ ሌላም ሀገር። እግዚአብሔር አምላክ ከባድ ዘመን ከፊታችን እንዳለ፣ የሚያስፈራ ዘመን ከፊታችን እንዳለ እግዚአብሔር ተናግሮኛል። ትዝ ይላችሁ ከሆነ 2015 መጨረሻው ላይ የተናገርኩት መልእክት ነበር። 2016 ለኢትዮጵያ ይከብዳታል። ምክንያቱም የእግዚአብሔርን ፊት ካልፈለግን ብዙ መሬት መንሸራተቶች፣ ብዙ ነገሮች፣ ብዙ ከባባድ ነገሮች እንደሚመጡ እግዚአብሔር ተናግሮኝ ተናግር ያለው የሚሰማኝ የለም። እግዚአብሔር ግን እንዲህ ብሎኛል፣ መጪው ዘመን ከባድ ነው። መጪው ዘመን ይከብዳል በያቸው አለኝ እግዚአብሔር። ይከብዳል አለኝ እግዚአብሔር። ፊቱን እንድንፈልግ የጌታ መንፈስ ተናገረኝ። የውላችሁ አሁን የሚያድነን የእንትና መንግስት አይደለም። አሁን የሚያድነን እንትና አይደለም፣ የእግዚአብሔር መንግስት ነው እኛን የሚያድነን። አስደንጋጭ አስደንጋጭ ከባባድ ነገሮች እንደሚሆኑ እግዚአብሔር ተናግሮኝ 2017 ከባድ ዘመን ነው። ጌታ ማረን እያላችሁ ለእሱ ጸልዩ። ለኢትዮጵያና ስለ ኤርትራ ጸልዩ። ጠላት አውቆ ደም ሊያፈስ የሆነ ነገር ሊፈጥር አቧራ ሲያስነሳ አይቼዋለሁ። መሀል ላይ ሆኖ ጸልዩ። ከፊታችን ከባድ ዘመን አለ። ብዙ ሰዎች የሚደነግጡበት፣ የብዙ ሰዎች ጆሮ ጭው የሚልበት ነገር አለ አለኝ ጌታ። ጽፋችሁ ያዙ፣ ኮፒም አድርጉት። አዲስ አበባ ላይ ጠላት ሊያስነሳ ያለው ነገር አለ፣ ጸልዩ። በምድራችን ላይ ሊንቀሳቀስ ያለ ክፉ ነገር አለ፣ ጸልዩ፣ ጸልዩ፣ ጸልዩ። እግዚአብሔር ያሳልፈዋል። ስንጸልይ እግዚአብሔር ጣልቃ ይገባል። ስንጸልይ እግዚአብሔር ታምራትን ያደርጋል። ፊቱን ስንፈልግ ማንም ሰው አድነንም፣ መሪዎቹ አድኑም አድኑም ብሎኛል ጌታ። ራሳቸውንም ማዳን በቻሉ እኛን የሚያድነን እግዚአብሔር ነው። ፊቱን ስንፈልግ አገራችን ትድናለች። ፊቱን ስንፈልግ እግዚአብሔር ምሕረትን ያደርጋል። ኢትዮጵያ ትድናለች፣ አሜሪካ ትድናለች። እግዚአብሔር ቁጣ ከመጣ መሪ ምን ማዳን ይችላል? አይችልም፣ አይችልም። ክርስቶስ ጌታ ነው። የእግዚአብሔር እጅ ያገኘን። አለዛ ብዙዎች በሞት ይነሳሉ አለኝ ጌታ። ብዙዎች ከባድ ዘመን ከፊታችን አለ። ደግሜ አስረግጬ የምነግራቸው ይሄ ከባድ ዘመን ከፊታችን አለ። ለኢትዮጵያን ኤርትራያን ተጠንቀቃችሁ ጸልዩ። በእግዚአብሔር ፊት ጩሁ፣ ማልዱ። በኢየሱስ ስም እኔ ጸልያለሁ ጌታ ሆይ፣ በኢየሱስ ስም ጸልያለሁ። እግዚአብሔር ምሕረት አድርግ ለምድሬ፣ ምሕረት አድርግ ለኢትዮጵያ፣ ምሕረት አድርግ ለቸርች መሪዎች፣ ምሕረት አድርግ ለታላላቆች፣ ምሕረት አድርግ እግዚአብሔር። ይቅር በለን ጌታ መንፈስ ቅዱስ፣ ይቅር በለን። ምድራችንን ኢትዮጵያን አስብ። የመጣባት መከራና ችግርን እግዚአብሔር ሆይ ማለፍ እንድትችል፣ ፊትህን ፈልጋ ማለፍ እንድትችል እግዚአብሔር ሆይ በልጅ በኢየሱስ ስም እኛ እንጸልያለን። ይሄን ስምህን እናምናለን። ይሄ ስም ኃይል አለው። የመጣውን ክፉ ወጀብ ማስቆም ይችላል። ባህር ከፍሎ ሲያሻግር ይሄ ስም አይተናል። ይሄ ስም ድንቅና ታምራትን ሲያደርግ አይተናል። እግዚአብሔር ሆይ የኢያሪኮን ቅጥር እግዚአብሔር ሆይ በሰባተኛው ቀን ሲፈርስ አይተናል። ይሄ ስም ኃይል አለው። ይሄ ስም ፓወር አለው። ይሄ ስም ድንቅ ስም ነው ኢየሱስ።
ጣልቃ እንድትገባ ስለ ስም ብለህ በጌታ በኢየሱስ ስም ጸልያለሁ። ጌታ ጣልቃ እንድትገባ ስለ ኢትዮጵያ፣ ስለ ምድረ ጣልቃ እንድትገባ እግዚአብሔር ሆይ ኢኮኖሚውን እንድታረጋጋ እግዚአብሔር ሆይ በኢየሱስ ኢኮኖሚው እንዲረጋጋ እጆችህ ጣልቃ እንዲገቡ በኢየሱስ ስም ጸለይኩኝ። ኤርትራያኖች ንቁ፣ በዓለም ላይ ያላችሁ ሰዎች ንቁ፣ ጸልዩ። እግዚአብሔር ስለ አንድ ሰው ይቅር ይላል። ምድሪቷን ስለ አንድ ሰው እግዚአብሔር ይቅር ይላል። ስለዚህ በእግዚአብሔር ፊት ጩሁ፣ ጸልዩ። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። እግዚአብሔር ከክፉ ነገር ይሰውራችሁ። እግዚአብሔር ከክፉ ነገር እግዚአብሔር ያስመልጣችሁ። የኢየሱስ ክርስቶስ ደም በኢየሱስም በግንባራችሁ ላይ ይሁን። የበለጠ እግዚአብሔርን እንዳይ እግዚአብሔር እድል ሰጥቶኛል። በጣም ከምደሰትበት ነገር ውስጥ ኢየሱስ ክርስቶስ ጌታ ነው። በልዩ ቅባት፣ በልዩ ክብር፣ በልዩ መገኘት እግዚአብሔር እንደገና እግዚአብሔር ከዚህ ቀደም ባገለገልኩበት ክብር ሳይሆን በልዩ ክብር ጌታ እንደሚያስነሳኝ የጌታ መንፈስ ደጋግሞ ተናግሮኛል። አሁን ደግሞ የሚሆነው ክብር ከዚህ ቀደም ብዙ ሰዎች ወልደዋል፣ በአገልግሎቴ እውር በርቷል፣ ሽባ ተነስተዋል፣ ደዌዎች ተፈውሰዋል። ታላላቅን ነገር እግዚአብሔር አድርጓል። አሁን ደግሞ እግዚአብሔር አለኝ ከዚህ በበለጠ ክብር አስነሳሻለሁ። አሁን በቅርብ ቀን ለብዙዎች የሚሆን መፍትሄ ይዘሻል። ለነገስታታን፣ ለሀያላን፣ ለታላላቅ፣ ለታናናሽ፣ ለየትኛውም ሰዎች እግዚአብሔር አምላክ ለሚቀበሉሽ እና ለሚሰሙሽ ሰዎች እግዚአብሔር መልእክት አለኝ፣ ድምፅ አለኝ፣ ፈውስ አለኝ፣ ኃይል አለኝ ብሏል እግዚአብሔር። ክብር ለኢየሱስ ይሁን እና ኢቭን እንኳን በላይቭ እንኳን ወጥተሽ ስትናገሪ ሰዎች መፈወስ ይጀምራሉ። እና እግዚአብሔር አምላክ ይህንን እየተናገረ ነው ያለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር አሁን እግዚአብሔር ላይ የምንቀልድበት ጊዜ ሳይሆን እግዚአብሔርን በመፍራት እግዚአብሔርን በማየት የምናገለግልበት ዘመን እንደሆነ እያየሁኝ ነው። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ፊት መሆን፣ እግዚአብሔርን መፈለግ፣ ከቀድሞ የበለጠ አብዝተን እንድንጮህ፣ አብዝተን ፊቱን እንድንፈልግ እግዚአብሔር ለሕዝቤ ንገሪ ብሎኛል። ወገኖቼ አሁን ከፈውስ ያለፈ አሁን የሆነ ነገር ካለፈ የእግዚአብሔርን ሕልውና መፈለግ፣ ፊቱን መፈለግ፣ በቃ ያንን ፍቅሩን መፈለግ እንዲሆንልን እግዚአብሔር በብዙ ተናግሮኛል። እግዚአብሔር ስሙ ይባረክ። ሃሌሉያ። የብዙዎቻችሁ ምርኮ እግዚአብሔር ይመልሳል። ተስፋ የቆረጣችሁ ባዶ የሆናችሁበት ነገር እንቁቅልሽ የተፈጠረባችሁ ሰዎች ዛሬ ለእናንተ በእውነት እግዚአብሔር አምላክ መልስ አለው። እኔም እግዚአብሔር ተናግሮኛል፣ ዛሬ የምናገረው ነገር አለኝ። ክብር ለኢየሱስ ይሁን። እግዚአብሔር ግን ስለ አራት ሀገር እንድንጸልይ እግዚአብሔር ተናግሮኛል። ሻሎም። እግዚአብሔር ይባርክሽ። አሜን፣ አሜን፣ አሜን። እግዚአብሔር እናንተንም በደሙ ይሸፍናችሁ። እኔ በጣም ነው ምእመኑን በጣም ነው የምወደው የማከብረው። የእውነት በጨዋነት ነው የማከብራችሁ፣ በጨዋነት ነው የምወዳችሁ፣ የተባረካችሁ ህዝቦች ስለሆናችሁ እና ለእናንተ መጸለይ እኔ ስጸልይ ለማውቀው ሰው ብቻ አይደለም፣ ለማላቃቸው ትውልዶች ሁሌ ማልዳለው፣ ለማላቃቸው አገልጋዮቹ ለማናቸው የሚሆን እግዚአብሔር ለነገስታት ለየትኛውም ህዝብ ጸልያለሁ። መጸለይ እወዳለሁ፣ ምክንያቱም በጸሎት ነው።